የተከበራችሁ የኦርቢት ሚዲያ ተከታዮች የሰዓቱን ዜናዎችን ይዘን ቀርበናል። እስከ ፍጻሜ ከኛ ጋር ቆዩ። ቻናላችንን ሳብስክራይብ፣ ሼር፣ ላይክ አድርጉ። ሀሳብ አስተያየትና ጥቆማ አድርሱ። ወደ መረጃዎቹ እናልፋለን። የፌዴራሉ መንግስት በአስቸኳይ ጣልቃ እንዲገባ የዜሲ ህዝብ ጥሪ አቀረበ። በደቡብ ኢትዮጵያ ክልል ጋሞ ዞን አርባ ምንጭ ዙሪያ ወረዳ የሚገኘው ዜሲ ህዝብ የክልሉና የዞኑ መንግስት ያሰማራቸው የጸጥታ ኃይሎች ህዝቡ ላይ የተቀናጀ ጥቃት መቀጠላቸውን ነዋሪዎች ለኦርቢት ሚዲያ ገልጸዋል። የክልሉና የዞኑ የጸጥታ ኃይሎች ሰኔ 11 ቀን 2016 ዓ.ም ህዝቡ ውስጥ ታጥቀው በመግባት የዜሲ ወዘቃ ቀበሌ አስተዳደሮችን ጨምሮ ከ22 በላይ ሰዎች ላይ ከትናንት ምሽት 12 ሰዓት ጀምሮ ከፍተኛ ድብደባ ከፈጸሙ በኋላ አርባ ምንጭ ወስደው ማሰራቸውንም ነዋሪዎች ጠቁመዋል። የዘይሴ ህዝብ ላይ የታወጀው የዘር ማጥፋት ዘመቻ አሁንም ተባብሶ ቀጥሏል። ከቀድሞ ይልቅ አሁን ላይ በህይወት የመኖራችን ህልውና አደጋ ላይ ወድቋል ያሉት ነዋሪዎች ትናንትና አመሻሽ ላይ ታጥቀው የገቡት ጸጥታ ኃይሎች የግለሰቦችን መኖሪያና የንግድ ቤቶችና ንብረቶችን ማውደማቸውንም ገልጸዋል። የዜሴ እናቶች እያለቀሱ ነው። ዜሴ እያለቀሰች ነው። ቅኝ ባልተገዛች ሀገር ውስጥ እያለን ነጻነት አጥተናል ያሉት የመረጃ ምንጫችን የጸጥታ ኃይሎች ነዋሪዎችን ከቀያቸው ካፈናቀሉና ካባረሩ በኋላ ፎቶ ተነስተው መልቀቃቸውንም አስረድተዋል። ከግንቦት 29 ቀን 2016 ዓ.ም ጀምሮ ህዝቡ ላይ በተከፈተው በተቀናጀ ጥቃት ቢያንስ 5 ሰላማዊ ሰዎች መገደላቸው የሚታወቅ ሲሆን የጸጥታ ኃይሎች ከፍተኛ ድብደባ የፈጸሙባቸው ሌሎች ነዋሪዎች ህይወታቸውም አስጊ ሁኔታ ላይ መሆኑንም ገልጸዋል። ህዝቡ ላይ ተከታታይ ጥቃት የከፈቱት የጸጥታ ኃይሎችን ያሰማሩት የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ መሆናቸውን የሚገልጹት ነዋሪዎች ጋሞ ዞን ያደራጃቸው ኢመደበኛ ኃይሎችም ሰብል እየጨፈጨፉ መሆናቸውንም አስረድተዋል። በብዙ ሚሊዮኖች የሚገመት ሀብትና ንብረት መውደሙንም የገለጹልን የአካባቢ ነዋሪዎች የአቶ ጥላሁን ከበደ እና የዞኑ መንግስት እቅድ ከዚህ የከፋ መሆኑና ቀጣይ ህይወታቸውም አደጋ ላይ መውደቁን ገልጸዋል። በዚህ ወቅት የክልሉ መንግስት ያሰማራቸው በክልሉ መንግስት የሚደገፉ አድማ ብተና የተባለው ከ500 በላይ ኃይል ህዝብ ውስጥ መበተኑን ከነዋሪዎች የተገኘው መረጃ ያመላክታል። የዘይሴ ህዝብ የራሱ ማንነት፣ ባህል፣ ታሪክና እሴት ያለው ህዝብ ሲሆን ራሱን በራሱ ለማስተዳደር የልዩ ወረዳ ጥያቄ ማንሳቱ ህዝቡ ላይ በክልሉ መንግስት የተደገፈና የተቀናጀ ጥቃት እንዲከፈት ምክንያት መሆኑንም ነዋሪዎች አስረድተዋል። የፌዴራል መንግስት ለጉዳዩ ትኩረት በመስጠት በአስቸኳይ ጣልቃ እንዲገባና ህይወታቸውን እንዲታደግም የዜሴ ነዋሪዎች ጥሪ አቅርበዋል። ከአለማጣ ወደ መቀሌ የሚወስደው መንገድ በጸጥታ ችግር ምክንያት መዘጋቱ ተገለጸ። ከትግራይ አለማጣ ከተማ ወደ ክልሉ ርዕሰ መዲና መቀሌ የሚወስደው መንገድ መዘጋቱ የተሽከርካሪዎች እንቅስቃሴ መስተጓጎል መፈጠሩንም ነዋሪዎችና የአካባቢው አስተዳደር ገልጸዋል። መንገዱ ትግራይ ክልልን ከአዲስ አበባ ጋር የሚያገናኝ ዋና መንገድ ሲሆን ላለፉት 3 ዓመታት አካባቢውን ተቆጣጥረው የነበሩ የአማራ ኃይሎችና ከቅርብ ጊዜ ወዲህ የአማራ ኃይሎችን አስወጥተው አካባቢውን የተቆጣጠሩ የትግራይ ኃይሎች መካከል መጠነኛ ግጭት መቀስቀሱን ከስፍራ የተገኘው መረጃ ያመላክታል። በፌዴራልና በአማራ ክልል መንግስት ይደገፋል የተባለው ወጣቶች ካለፈው ሳምንት ጀምሮ በአካባቢው ሰላማዊ ሰልፍ ማካሄድ መጀመራቸው የሚታወቅ ሲሆን ዋና መንገዶችን በመዝጋት እንቅስቃሴ ለመገደብ ሙከራ እያደረጉ መሆናቸውም ታውቋል። ይሁን እንጂ በአካባቢው የሰፈረው መከላከያ ሰራዊትና ፌዴራል ፖሊስ መንገዶችን በማስከፈት እንቅስቃሴ እንዳይገደብ ማድረግ መቻላቸውንም የተገኘው መረጃ ያመላክታል። የፌዴራሉ መንግስት በአካባቢዎቹ ግጭት የመቀስቀስ ፍላጎት እንዳለው የገለጹት አስተያየት ሰጪዎች የአፍሪካ አመራር ልቀት ማዕከል ኃላፊ አቶ ዛዲግ አብርሃ ባለፈው ወር ወልዲያ ተገኝቶ ህዝብን ለግጭት የሚያነሳሳ ንግግር ማድረጋቸውንም እንደ ማሳያ ያቀርባሉ። አቶ ዛዲግ አብርሃ በወልዲያ ከተማ ባደረጉት ንግግራቸው ለራያ ማንነት ህይወቴን ጭምር ለመሰዋት ዝግጁ ነኝ ማለታቸው ብዙዎችን ያስቆጣ ሲሆን የፌዴራል መንግስት አካባቢውን የግጭት ቀጠና ለማድረግ አቅዶ እየሰራ መሆኑንም አረጋግጠዋል። የአማራ ኃይሎች ለበርካታ ዓመታት የማንነት ጥያቄ ሲያራምዱበት የነበረውን አካባቢ በህገ መንግስታዊ አሰራር ለሁለቱም ክልሎች ተገቢ ምላሽ መስጠት የሚገባው የፌዴራል መንግስት ከሁለቱም ክልሎች ውጭ የሆነ ሌላ አጀንዳ ይዘው ብቅ ማለቱ ብዙዎችን አስገርሟል። ኮሚቴ አዋቅረው ሲታገሉ የነበሩ የአማራ ኃይሎች በዚህ ወቅት ለአማራ ህዝብ ከወሰን ይገባኛል ጥያቄ
ጥያቄ በላይ የህልውና አደጋ የደቀነው ብልጽግና አገዛዝ መሆኑንም በመግለጽ ከትግራይ ክልል ጋር የተፈጠረውን ጉዳይ በውይይት ለመፍታት መወሰናቸውም ይታወቃል። ይህ ውሳኔ የፌዴራሉን መንግስት ከባድ ድንጋጤ ውስጥ የከተተና ግጭት እየቀሰቀሰ የመቀጠሉን ህልም ያጨነገፈ መሆኑ በማንነት ቀውስ ውስጥ የሚገኙ አቶ ዛዲግ አብርሃን እና መሰል ሰዎችን በመጠቀም እጅ አዙር ግጭት ለመፍጠር ማቀዱንም አስተያየታቸውን የሰጡን አካላት ገልጸዋል። በድንበር ይገባኛልና በማንነት ጥያቄ ውስጥ የሚገኙ የትግራይና የአማራ ኃይሎች ጉዳዩን በጥንቃቄ በመመልከትና የፌዴራሉ መንግስት ካዘጋጀው የግጭት ወጥመድ ራሳቸውን እንዲጠብቁ በርካቶች ያሳስባሉ። የመጀመሪያው የወላይታ ተወላጅ በኢትዮጵያ ካቶሊካዊት ቤተክርስቲያን የሶዶ ሀገረ ስብከት ጳጳስ ሆነው ተሰየሙ። የወላይታ ብሔር ተወላጅ የሆኑት የካቶሊክ ቤተክርስቲያን ካህን አባ ደጀነ ሂዶቶ በኢትዮጵያ ካቶሊካዊት ቤተክርስቲያን የሶዶ ሀገረ ስብከት ጳጳስ ሆነው መሰየማቸውን ኦርቢት ሚዲያ ከኢትዮጵያ ካቶሊካዊት ቤተክርስቲያን ዋና ጽህፈት ቤት ያገኘው መረጃ ያመለክታል። ይህን ታላቅና ታሪካዊ የሆነውን ሹመት የሰጡት የሮማ ካቶሊካዊት ቤተክርስቲያን ጳጳስ ፍራንሲስ መሆናቸውም ታውቋል። የሮማ ካቶሊካዊት ቤተ ክርስቲያን 266ኛው ጳጳስ ፍራንሲስ የሰጡት ሹመት በወላይታ ካቶሊካዊት ቤተ ክርስቲያን ታሪክ የመጀመሪያ ሲሆን በዚህም አባ ደጀነ ሂዶቶ የመጀመሪያው የወላይታ ብሔር ተወላጅ ካቶሊክ ጳጳስ ሆነዋል። አባ ደጀነ ሂዶቶ የሶዶ ሀገረ ስብከት ዋና ሐዋሪ አስተዳደር እና የቆንቶ አባ ፓስካል ቴክኒክ እና ሙያ ኮሌጅ ዲን ዋና ኃላፊ ሆነው እያገለገሉ የነበሩ ሲሆን በታማኝነት እና በመልካም የህይወት ልምዳቸው ምክንያት ለታላቁ ሹመት መብቃታቸውም ታውቋል። በሮማ ካቶሊካዊት ቤተ ክርስቲያን ጳጳስ ፍራንሲስ ተሰይመው ጳጳስ የሆኑት አባ ደጀነ ሂዶቶ የክህነት አገልግሎታቸውን በወላይታ ዞን ዱቦ ሉርድ ማርያም ደብር የጀመሩ ሲሆን በቆንቶ በአዲስ አበባ እና በካናዳ ሀገር አገልግለዋል። በቤተ ክርስቲያኒቱ ታሪክ የመጀመሪያው የወላይታ ተወላጅ ጳጳስ ሆነው የተሰየሙት አባ ደጀነ ሂዶቶ በትምህርትም ብርቱ ሲሆኑ የሁለተኛ ድግሪያቸውንም በካናዳ በሚገኘው ዩኒቨርሲቲ አጠናቀዋል። የእሳቸው መሾም ዜና በወላይታ ካቶሊካዊት ቤተ ክርስቲያን ምዕመናን ውስጥ ትልቅ ደስታ የፈጠረ ሲሆን የቤተ ክርስቲያኒቱ ውሳኔ ለሌሎች ሃይማኖት ተቋማትም መልካም ተሞክሮ ሊሆን እንደሚችል አስተያየት ሰጪዎች አስረድተዋል። የካቶሊክ እምነት ወደ ወላይታ የገባው በ1920ዎቹ አካባቢ ሲሆን የመጀመሪያው አምልኮ ስፍራ የተገነባው በቦሎሶ ሶሬ ወረዳ በዱቦ በአሁኑ መዋቅር አረካ ከተማ ውስጥ ነው። ሃይማኖቱን ወላይታ ያስገቡና ያስፋፉት ፈረንሳዊው ካቶሊክ ካህን አባ ፓስካል ሲሆን ቤተ እምነቷ በወላይታ አካባቢ እና በዙሪያው በትምህርት፣ በጤና እና በማህበራዊ አገልግሎት ትልቅ አስተዋጽኦ እያበረከተች መሆኗንም ታውቋል። በአማራ ክልል ምስራቅ ጎጃም ዞን የቀራኒዮ ከተማ ነዋሪዎች በመንግስት ጸጥታ ኃይሎች እየተሸበሩ መሆናቸው ተገለጸ። የመንግስት ጸጥታ ኃይሎች በአማራ ክልል ምስራቅ ጎጃም ዞን በቀራኒዮ ከተማ እየተፈጸሙ ያለውን አሰቃቂ ጅምላ ግድያ ተከትሎ ነዋሪዎች መሸበራቸውን ገልጸዋል። ጸጥታ ኃይሎች ግድያውን የፈጸሙት ከሰኔ 7 ቀን 2016 ዓ.ም ጀምሮ መሆኑን የገለጹት ነዋሪዎች ግድያው የተፈጸመው በቤተ ክርስቲያን አቅራቢያ በሚገኘው የመቃብር ቦታ ጉድጓድ ሲቆፍሩ በነበሩ ሰዎች ላይ መሆኑንም አስረድተዋል። በወቅቱ ጥቃቱ በተፈጸመበት ቦታ በመድረስ አስክሬኖቹን ያነሱት የአይን እማኞች በተገደሉት ሰዎች አስክሬን እና በደም ተሸፍነው የተረፉ ሶስት ሰዎች መገኘታቸውንም ገልጸዋል። የመንግስት ጸጥታ ኃይሎች ጅምላ ግድያውን ሲጀምሩ በአካባቢው የነበሩት በርካታ ሰዎች የሸሹ ሲሆን በክልሉ ጅምላ ግድያ ሲፈጸም በአንድ ሳምንት ውስጥ ይህ ለሁለተኛ ጊዜ ነው። ሰኔ 7 ቀን 2016 ዓ.ም ከተፈጸመው ጅምላ ግድያ በተጨማሪ እሁድ ሰኔ 9 ቀን 2016 ዓ.ም በምዕራብ ጎጃም ዞን ጅጋ ከተማ ሌላ አሰቃቂ ጅምላ ግድያ መፈጸሙንም የአካባቢው ነዋሪዎች አረጋግጠዋል። በጅጋ ከተማ ጎህ በተባለ ሆቴል በመገልገል ላይ የነበሩት መምህራንና የባንክ ሰራተኞችን ጨምሮ በርካታ ሰዎች በጅምላ መገደሉ ታውቋል። በክልሉ የታወጀው አስቸኳይ ጊዜ አዋጅ ጊዜው ቢጠናቀቅም የአዋጁ መነሳት ወይም መራዘም ሳይገለጽ እስካሁን በኮማንድ ፖስት እስር ይገኛል። የመንግስት ጸጥታ ኃይሎች እንደዚህ
አይነት በአለም አቀፍ የጦር ወንጀል የሚያስጠይቅ አሰቃቂ ጅምላ ግድያ የሚፈጽሙት ጠቅላይ ሚኒስትር አብይ አህመድ አንድ ቦታ 10 ሰው ቢገደል 100 ሰው ደንግጦ ይሸሻል ያሉትን መሪ ተከትለው ሊሆን እንደሚችል አስተያየት ሰጪዎች ስጋታቸውን አስቀምጠዋል። የጠቅላይ ሚኒስትሩ ማህበራዊ ጉዳይ ዘርፍ አማካሪ ዳንኤል ክብረትም የሚረብሸው 10 ሚሊዮን ሞቶ 10 ሚሊዮን ተሰዶ የቀረው ህዝብ በሰላም ቢኖር ይሻላል ማለታቸውም ሰራዊቱን ለዚህ ዓለም አቀፍ ወንጀል እንዳበቃቸው በርካቶች ይገልጻሉ። በወላይታ ዞን የመንግስት ሰራተኛ ደሞዝ አለመከፈሉ ከፍተኛ ችግር መፍጠሩን ነዋሪዎች ገለጹ። ካለፈው ሚያዝያ ወር ጀምሮ ያለው የሶስት ወር ደሞዝ አለመከፈሉን ለኦርቢት ሚዲያ የገለጹት የወላይታ ዞን ነዋሪዎች ሰራተኞች ደሞዝ በመከልከላቸው ምክንያት ለኢኮኖሚያዊ፣ ለማህበራዊና ለስነ ልቦናዊ ችግር መጋለጣቸውን ገልጸዋል። የዞኑ ወረዳዎችና የከተማ አስተዳደር የስራ ኃላፊዎች ለመንግስት ሰራተኞች የተመደበውን በጀት በመቀራመታቸው ምክንያት የተፈጠረው ችግር መሆኑን የገለጹት ሰራተኞች ጉዳቱ ከሰራተኛው አልፎ መላ ህዝቡን እየጎዳ መሆኑንም አስረድተዋል። የክልል ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ የሰራተኛውን ደሞዝ በመከልከል የመልካም አስተዳደር ችግር በሚፈጥሩ አካላት ላይ አስተዳደራዊና ፖለቲካዊ እርምጃ እንደሚወሰድ ቢገልጹም እስካሁን ወደ ተግባር አለመገባቱ ችግሩ እንዳባባሰው ቅሬታ አቅራቢዎች ጠቁመዋል። በየደረጃው የሚገኙ የስራ ኃላፊዎች በፈጠሩት የደሞዝ መቆራረጥ ችግር ጤና ተቋማት፣ የመንግስት ትምህርት ቤቶች እና አገልግሎት ሰጪ ተቋማት አብዛኛዎች መዘጋታቸው የሚታወስ ሲሆን የተቋማቱ ሰራተኞችም አካባቢውን ጥለው ስራ ፍለጋ ተሰደዋል። የዞኑ አስተዳዳሪ አቶ ሳሙኤል ፎላ ከመገናኛ ብዙሃን ለቀረበላቸው ጥያቄ ምላሽ ሲሰጡ ችግሩ የተፈጠረው ወላይታ ብቻ አይደለም፣ ሀገራዊ ነው ቢሉም አጎራባች ዞኖች ተመሳሳይና ተከታታይ ችግር አልተስተዋለም። የችግሩ ዋነኛ ምክንያት ውዝፍ የማዳበሪያ ዕዳ ነው የሚለው የዞኑ መንግስት የመንግስት ሰራተኞች ያልበሉትን ዕዳ እንዲከፍሉ መገደድና ባለ ዕዳ ሳይሆኑ በራብ መሰቃየታቸው አግባብ ስለመሆኑ ያሉት ነገር የለም። አርሶ አደሩና የዞኑ አመራሮች በዕዳው ዙሪያ መነጋገርና በዞኑ አርሶ አደሮች ላይ አለ የተባለውን ዕዳ ሰብስበው መክፈል ሲገባቸው የራሳቸውን ድክመት ሰራተኛው ላይ መጫናቸው ብዙዎችን አስቆጥቷል። ስለተከታተላችሁና አመሰግናለን። የዘውትር ዝግጅታችን እንዳያመልጣችሁ የደወል ምልክቷን ተጫኑ። ቻናላችንን ሰብስክራይብ፣ ሼር፣ ላይክ አድርጉ። ሀሳብ አስተያየትና ጥቆማ ባስቀመጥንላችሁ አድራሻዎች አድርሱ። በያላችሁበት ሰላማችሁ ይብዛ።